በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ስጥልን የተወደዳችሁ አድማጮቻችን፣ እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ የካቲት 23 ቀን 2014 ዓ.ም የድምፀ ተዋህዶ የሬዲዮ መርሃ ግብራችንን እህታችን ዘማሪት አዳነች አስፋው እውነተኛ ፍቅርህን ቀምሻለሁ እያለች በምትዘምረው ዝማሬ ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። ለእህታችን ለዘማሪት አዳነች እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ ይህ ቀን በኢትዮጵያ ታሪክ ላይ ከፍተኛ የሆነ ስፍራ ያለው ነው። ሀገራችን ኢትዮጵያ በቅኝ ገዢ ተስፋፊዎች ሀገራት መካከል የጣሊያን ቅኝ ገዢዎች ሀገራችንን በቁጥጥራቸው ስር አስገብተው ሕዝቡንና ስርዓቱን ሃይማኖትና ባህሉን ለመለወጥ ባደረጉት የመስፋፋት እንቅስቃሴ ውስጥ ታላቅ ተጋድሎ የፈጸሙ አባትና እናቶቻችን በዛሬው ዕለት ሀገራችንን ሙሉ ክብሯንና ነፃነቷን አስጠብቀው ብዙ ተዋድቀውና ደማቸውን አፍሰው ሀገርን ከሙሉ ክብርና ነፃነቷ ጋር ለእኛ እንዲቆይ አድርገዋል። እግዚአብሔር አምላካችን በዛ ዘመን ሀገራችን ኢትዮጵያን እዚህ እንድትደርስ ላደረጉ አባት እናቶቻችን ሁሉ ረፍተ ነፍስ ይስጥልን። የሀገራችን ሰላምና ነፃነቷ ተጠብቆ አንድነቷ ተከብሮ እስከ መጨረሻው ድረስ እንድትኖር እግዚአብሔር አምላካችን በቸርነቱ ይርዳል። የተወደዳችሁ አድማጮቻችን፣ የሀገርን ነፃነት በማስጠበቅ ረገድ የኢትዮጵያ ቤተ ክርስቲያን ያደረገችውን ማስተዋጽኦ ዘወትር ሲነገር ሲወሳና ሲታሰብ ይኖራል። ያለ ቤተ ክርስቲያን ኢትዮጵያን ማየትም የማይቻለው በዚህ የተነሳ ነው። የተደራጀ የመከላከያ ሰራዊት ባልተቋቋመበት ጊዜ የሀገር ጸጥታንና ደህንነትን በማስጠበቅ ረገድ ቅድስት ቤተ ክርስቲያን ያበረከተችው አስተዋጽኦ ታላቅ ነው። የሀገር ትምህርት ሚኒስቴርም ባልነበረበት ጊዜ ስነ ጽሑፍን ከሙሉ ፊደል ገበታ ጋር አሰናድታ ለሀገር ያበረከተች ቤተ ክርስቲያን መሆኗ ይታወሳል። የቅድስት ቤተ ክርስቲያንን ውለታዋን ማሰብ ማዘከር ተገቢ ነው። እንግዲህ በተከታይነት የእህታችን የዘማሪት አዳነችን ዝማሬ እንሰማና የእሷን ዝማሬ መጠናቀቅ ተከትሎ መምሬ እውነቱና ቤተሰቦቻቸው የተሰኘው ሳምንታዊ ዝግጅታችን ይደመጣል።
የዛሬው የመምሬ እውነቱና ቤተሰቦቻቸው ዝግጅታችን ታዲያ የጎረቤቴ ሰላም ለእኔም ሰላሜ ነው በሚል ርዕስ የተዘጋጀ ነው። አዘጋጅና አቅራቢው ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። ለዘወትር ተባባሪያችን ለዲያቆን ተስፋዬ ቻይ ቃለ ሕይወት ያሰማልን እያልን ያንኑ ዝግጅት እንድታደምጡን እንጋብዛለን። አስቀድመን ግን የዘማሪት የአዳነችን ዝማሬ እውነተኛ ፍቅርህን ቀምሻለሁ የሚለውን እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ወይም ደግሞ በዌብሳይት አድራሻችን eotcmk.org በሚለው ልትልኩልን ትችላላችሁ። በአካል ሀሳባችሁን ልታጋሩን የምትሹ ደግሞ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማህበረ ቅዱሳን መገልገያ ህንፃ በመምጣት ሰባተኛ ወለል ላይ ልታገኙን ትችላላችሁ። ስለ ሁሉ እግዚአብሔር አምላካችን በቸርነቱ ሁላችንን ይጠብቀን። የሰማዕቱ የቅዱስ ጊዮርጊስ በረከትና ረድኤቱ ከሁላችን ጋር ይሁን፣ አሜን። Thank you.
አክራሪ እስልምና ወደ ክርስትና ሁነተኛ ታሪክ ማስተዋቂያ ለድምጽ ተዋህዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በመዓደ ጥበብ ዝግጅታችን የሚደመጠውና በነሐድ መሐመድ ሙታሊ ዑነተኛ ህይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጽፍት ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን። ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ። ድምጽ ተዋህዶ ሬዲዮ ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ኤርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን። ያለ መምሬ እውነቱና ቤተሰቦቻቸው ይህ የአቦ ካህናትን ፍለጋ አስተምህሯቸውን ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዘውትረቡ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምጸ ተዋህዶ ሬዲዮ ይቀርባል። መምሬ እውነቱና ቤተሰቦቻቸው ይፍቶኛ አባቴ ይፍቶኝ ወርቁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የጎረቤቴ ሰላም ለእኔም ሰላም ነው። መምሬ እነቱ ጎናቸውን ካልጋው ቢያሰርፉም ሌቱ አልነጋ ብሏቸው አንዴ ወደ ቀኝ አንዴ ወደ ግራ ሲገላበጡ ቆዩ። ወይዘሮ ማረግነሽ የባለቤታቸው የመምሬ እነቱ እንዲህ መሆን እንቅልፍ ማጣት ምክንያቱን ቢያውቁትም ይህን ያህል ሰላም ነስቷቸው ከጭንቀት ባሪያ ሰጥሟቸዋል ብለው አልገመቱም። እሳቸው በግላቸው የገጠማቸው ችግር የለም። ቢቻላቸውስ ከሰው ሁሉ ጋር በሰላም ኑሮ እንዲል ቃሉ እንኳን ከሰው ከእንስሳትና ከአውሬ ጋራም ተላምዶ የሚያኖር መልካም ምግባር ያላቸው አባት ናቸው። ግን ዛሬ በመንደራቸው አቅራቢያ በተፈጠረው የጎረቤቶች ጠብ ክፉኛ ተረብሸዋል። ምክንያቱም ጎረቤት ሰላም ካልሆነ በሰላም ማደር አይቻልምና። ወይዘሮ ማረግነሽ ፈራ ተባ እያሉ እንደው መምሩ እስኪ መብሰል ሰሉን ቀነስ ያርጉትና አረፍት ያድርጉ፣ ሲነጋ ከቀየው ሽማግሌዎች ጋር አብራችሁ ትመክሩበትና መፍትሄ ይገኝለታል። ቀን ሲደክሙ ውለዋል፣ ሌቱን ደግሞ ፈጣሪ ለእረፍት ሰጥቶናልና አረፍ ይበሉ አሏቸው። መምሬ እውነቱ ልክ ነሽ ክብሬ፣ ግን እንዴት ላንቀላፋ? አይኔን ብከርነውም ጎኔን ባሳርፈውም አይምሮዬ ግን እረፍት አልሻም አለኝ። በእርግጥ በሰዎች መካከል ጸብ ሁሌም ይፈጠራል፣ አለመግባባት ይከሰታል። መቼም የራስን አመለካከት ትቶ የግድ አንዳችን በአንዳችን ሀሳብ መዋጥ አለብን ባይባልም፣ ግን ደግሞ ሀሳባችንን አቀራርበን አንተ ትብስ አንቺ ትብስ ተባብለን ተከባብረን ተፋቅረን ልንኖር ደግሞ ግድ ነው። ምክንያቱም ለሰው መድኃኒቱ ሰው ነውና። አየሽ ክብሬ፣ ብዙ ጊዜ ሰዎች ተጣልተው ምክርን አስታርቀናል፣ ይቅር አባብነናል። የጸም መነሻው ብዙ ነው። የዛሬው ግን ለየት ስላለብኝ መሰል እንቅልፍ የነሳኝ ሰላም ያሳጣኝ አሉ እንባ እየተናነቃቸው። ወይዘሮ ማረግነሽ መምሬ እውነቱን ለማረጋጋት ብለው እንግዲህ ሁሉም ሲነጋ ይደርሳል፣ እሺ ካሉ ማስማማት፣ እምቢ ካሉ ደግሞ መተው። እዚያ ማዲዮ የተነሳ ሙንግት እርሶ እንዲመጨነቅ የለበትም አሉ መምሬ እውነቱ ተማጽኖ በተላበሰ አነጋገር። ተይ ክብሬ ተይ፣ እንዲህ ያለ ቃል ከአንቺ አንደበት መሰማት የለበትም። እዛ ማዶም ቢሆን እኮ ጉዳዩ ይመለከተናል። አየሽ ክብሬ አሉ መምሬ እውነቱ። አንዴ ምን ሆነ መሰለሽ፣ ማታ ማታ ስትተኛ በጸሎቷ ፈጣሪ ሆይ እኔንም ጎረቤቴንም በሰላም አሳድርልኝ እያለች የምትጸልይ ሴት ነበረች። ታዲያ ይህን ጸሎቷን የሚያደምጥ ባለቤቷ ጎረቤቴን በሰላም አሳድርልኝ የሚለው አባባል ቅናት ቢጤ አሳደረበትና እናም ለሚስቱ ሁለተኛ በጸሎትሽ
ጎረቤቴን የሚል ቃል እንዳትጨምሪ፣ ለራስሽ ብቻ ጸልይ በማለት መመሪያ ሰጣት። ሴቱትም የባሏን ቃል አክብራ ለጎረቤቶቼ ሰላም ስጥ እያለች መጸለይን አቆመች። ታዲያ ከጥቂት ቀናት በኋላ ጎረቤቶቻቸው ጸብ አነሱ። ማታ ማታ ጭቅጭቅ፣ ከዚያም ድብድብ፣ እንዲህ ያለ ሁሌ በሚነሳው ጸብ እነርሱ መተኛት አልቻሉም። ለግልግል አሊያም ጫን ሲልም ለምስክር ሕግ ቦታ ይመላለሱ ጀመር። ይህኔ ያ ሰው ምን አለ መሰለሽ? ለካስ ጎረቤት ሰላም ካልሆነ እኛም ሰላም አንሆንም። የጎረቤት ሰላም መሆን ጥቅሙ ለራስ ነው። እነርሱ ሰላም አለመሆናቸው እኛንም ሰላም እንሳን በማለት ባለቤቱን ይቅርታ ጠይቆ፣ በይ እንደለመድሽው ለእኛ ብቻ ሳይሆን ለጎረቤትም ጸልይ አላት። አየሽ ክብሬ። አሎ መምሬ እውነቶ፣ በሀሳብ ጸቡን አስታውሰው ከትካዜ ከቦ አልየሽ ክብሬ። ወዲያ ማዶ ሰላም መጥፋት፣ ለዚህ ማዶ የማይተርፍበት ምንም ምክንያት የለም። ለዚህ ነው የጠቡ ከባድነት ቢያስጨንቀኝ እንቅልፍም ቢያለኝ። አሎ ወይዘሮ ማረግነሽ ባለቤታቸው ጭንቀታቸውን ለመቀነስ ያህል እንጂ ምን አገባኝነት ስሜት ኑሯቸው አይደለም እንዲህ ያለ አስተያየት መስጠታቸው። በመምሬ እውነቱ ምሳሌያዊ አነጋገር የነገሩን ከባድነት የበለጠ አጉልቶ አሳያቸው። ልክ ነዎት መምሩ፣ ግን ለተፈጠረው ችግር መፍትሄ ለመፈለግ እኮ እርሶም ደህና መሆን አለቦት። በጭንቀትና እንቅልፍ በማጣት የሚጎዱ ከሆነ መፍትሄ ሊመጣ እንዴት ይችላል? እንግዲህ እርስዎ እንዳሉ በማለት መምሬ እውነቱ የእሳቸው እንቅልፍ ማጣት ከባለቤታቸው እንዳይጋባ በማለት ካልጋ በመውረድ ጋቢያቸውን ከትከሻቸው ጣል አድርገው ዳዊታቸውን አንስተው ከመኝታ ቤት ወደ ውጨኛው ክፍል አመሩ። የሰላም አምላክ የፍቅር ንጉሥ ሰላሙን ፍቅር እንዲሰጣቸው ሲማጸኑ ቆዩ። ሌሊቱ ለመዓል ተራውን ሊያስረክብ 2 ሰዓታት ሲቀሩ የልጅ ልጃቸው ግርማይን ከእንቅልፍ ቀስቅሰው ለኪዳን ጸሎት ወደ ቤተ ክርስቲያን አመሩ። ወይዘሮ ማረግነሽ ምንም እንኳን ለይስሙላ ጎናቸውን ከመኝታው ቢያሳርፉም እንቅልፍ ግን አልወሰዳቸውም። ሐሳባቸው ከመምሬ እውነቱ ጋር ነበር። ጨለማው አልፎ ለብርሃን ተራውን ሲለቅ አዋፋት በዝማሪያቸው ምንጋቱን ሲያበስሩ ወይዘሮ ማረግነሽ የዕለት ተግባራቸውን ለመከወን ወደ ኩሽና አመሩ። መምሬ እውነቱ የኪዳን ጸሎት እንዳበቃ ግርማዬን ከጎናቸው አድርገው በሐሳብ ተውጠው በዝምታ መንገዳቸውን ቀጠሉ። ግርማይ የአያቱ በሆነ ነገር
መከፋት ቢረዳም ደፍሮ ሊጠይቃቸው አልቀጣም። ሲፈጥኑ እየፈጠነ ዝግ ሲሉ ዝግ እያለ ከጎን ከጎናቸው የተወሰነ እርምጃ ወደኋላ ቀረት ብሎ አንገቱን ከምድር አቀርቆ ይጓዛል። መምሬ እውነቱ በውስጣቸው ነቢየ እግዚአብሔር ክቡር ዳዊት በዝማሬው አንተ ፀሐይንና ጨረቃን አዘጋጀህ፣ አንተ የምድርን ዳርቻ ሁሉ ሠራ፣ በጋንም ክረምትንም አንተ አደረግ በማለት የፍጥረታት ሁሉ አስገኚ እግዚአብሔር መሆኑን የመሰከረበትን ኃይለ ቃል ታወሳቸው። ከራሳቸው ጋር ይሟገቱ ጀመር። ውስጣቸው የሐሳብ ፍጭት ይካሄድ ጀመር። ታዲያ ለምንድን ነው ሰው ባላስገኘው የእርሱ ባልሆነ ነገር እኔ ብቻ የሚል የድፍረት ቃል የሚናገር? ለምንድን ነው ባላስገኛት ምድር ኃላፊዋ ባለቤቷ እኔ ነኝ የሚል ልቡናው እንዴት ቢታወር ነው? ነገ ጥሏት ለመሄድ ምን ያህል ጊዜ እንደሚኖርባት በማያውቃት መሬት የሚባላው? ስለምን ለማያውቀው ነገ ብሎ የዛሬን ደስታውን ያጣል? ስለምን ለሁሉ በሚበቃ ነገር ይቧጨቃል? ከአይምሯቸው የጥያቄ ማዕት እየፈለቀ አጨናነቃቸው። ዛሬ ላይ ሆነው ትላንቱን መልካሙን የፍቅሩን የአብሮነቱን ጊዜ ሲታሰባቸው ነገን ፈርተው ትላንትን ናፍቀው ዛሬ ላይ ሆነው ተጨነቁ። ድንገት ሳያስቡት ድምፃቸውን አሰምቶ እንኳን ምድሪቱ እኛም እኮ የእርሱ ነን አሉ። ግርማዬ አያቶ ነገሮች ውስጣቸውን ሲያብሰለስለው ድምፃቸውን አሰምተው ለብቻቸው ማውራታቸውን ስለለመደው የሚሉትን ከማድመጥ ውጪ ምንም ምላሽ ሆነ ጥያቄ አላቀረበም። ከትላንት ማታ ጀምሮ አያቶ የተጨነቁበት ነገር እንዳለ ተረድቷል። እርሱ መስማትና ማወቅ ካለበት ስለሚነግሩት ዝምታን መርጦ አብሯቸው መጓዝን ቀጠለ። ከቤታቸው ቅጽር እንደደረሱ ግርባዬን እንዲገባ አድርገው ከቀየው ሽማግሌዎች ጋር ከተቃጠሩበት ቦታ መሩ። መምሬ እውነቱ የጎረቤቴ ሰላም መሆን ለእኔም ሰላም ነው። መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዘወትር ረቡዕ እንዲሁም በድጋሚ ሐሙስ ከስድስት ሰዓት ከአምስት እስከ ስድስት ሰዓት ከሀያ አምስት በድምፀ ተዋህዶ ሬዲዮ ይቀርባል። መምሬ እውነቱና ቤተሰቦቻቸው ሳምንታዊውን የመምሬ እውነቱና ቤተሰቦቻቸው ዝግጅታችንን ተከታትለን ተመልሰን ተገናኝተናል። በዝግጅቱ ለተሳተፈው ለወንድማችን ለዲያቆን ተስፋዬ ቻይ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ከዝግጅቱ ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። አሁን አንድ የዝግጅት ማስታወቂያ እንሰማለን። ይህንኑ ማስታወቂያ ሰምተን እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ። ማስታወቂያ።
ለድምጸ ተዋህዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በመዓደ ጥበብ ዝግጅታችን የሚደመጠውና በነሐድ መሐመድ ሙታሊ ዑነተኛ ህይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ ስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን። ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ። ድምጸ ተዋህዶ ሬዲዮ ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን። የተወደዳችሁ አድማጮቻችን እንግዲህ በማስተዋወቂያው እንዳደመጣችሁት ከአክራሪ እስልምና ወደ ክርስትና በሚል ርዕስ በነሐድ መሐሙድ ሙታሊ ዑነተኛ የህይወት ታሪክ ላይ ትኩረት ያደረገው ትረካ ወደ መጠናቀቁ እየተቃረበ ነው። ከዚህ በኋላ ከአራት እስከ አምስት የሚደርሱ የመጨረሻ ክፍል ትረካዎች ነው የሚደመጡት። ከዚሁ ትረካ ጋር ማለት ጭብጡን መሰረት አድርጋችሁ የተማራችሁበትንና ያገኛችሁትን ቁም ነገር በስልክ ቁጥራችንና በዌብሳይት አድራሻችን እንዲሁም በአካል በመምጣት ብታጋሩን ምስጋናችን ላቅ ያለ ነው። ይህንኑ መልሰን ለአድማጮቻችን ለእናንተ የምናቀርበው ይሆናል። እንግዲህ ሌላ ትረካ እስኪጀመር ድረስ ከአድማጮቻችን ያገኘናቸውን ሀሳብ አስተያየቶች ሰብሰብ አድርገን መልሰን የምናስደምጣችሁ ይሆናል። በተከታይነት የደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን ከተጠሩት መሃል እንዳልሄድ ኮብልዬ ከምርጦች አንዱ አድርገኝ ጌታዬ እያሉ የሚዘምሩትን ዝማሬ ነው የምናስደምጣችሁ። ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የዘማሪያኑን ዝማሬ መጠናቀቅ ተከትሎ እናስተዋውቃችሁ የተሰኘው ዝግጅታችን ይደመጣል። የዛሬው የእናስተዋውቃችሁ ዝግጅታችን ታዲያ መሃል አዲስ አበባ 4 ኪሎ መንበረ ጸባኦት ቅድስት ስላሴ ቤተ ክርስቲያን የሚገኘውን ፊት መካነ ስላሴ እየተባለ ይጠራ የነበረውን አሁን እግዚአብሔር ወልድ ወይም ባለወልድ ቤተ ክርስቲያን ብለን የምንጠራውን ቤተ ክርስቲያን አመሰራረቱንና በምስረታው ጊዜ የነበረውን አጠቃላይ ሂደት የሚያስቃኝ ዝግጅት ነው የምናቀርብላችሁ። በመንበረ ጸባኦት ቅድስት ስላሴ ቤተ ክርስቲያን ሰንበት ትምህርት ቤት የተዘጋጀውን ዝግጅት የምታቀርብልን ደግሞ የዚሁ ሰንበት ትምህርት ቤት አባል የሆነችው እህታችን ሀና ናት። ለእህታችን ሀናም ለሰንበት ትምህርት ቤቱ ሌሎች አባላትም ቃለ ሕይወት ያሰማልን፣ ሰንበት ትምህርት ቤቱን ያጽናልን፣ ያስፋልን እንላለን።
አቤቱ ጸሎቴ ወደፊት ትቅረብ፣ እንደ ቃልህ ማስተዋይ አድርገኝ። ልመናዬ ወደፊት ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምርኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዛትህን መርጫለሁና እጅህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅ፣ ሕግህም ተድላይ ነው። እናስተዋውቃችሁ፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሱ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧትን የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ፣ ዘወትር ማክሰኞ ከ6:05-6:25 እንዲሁም በድጋሚ ረቡዕ ከ6:05-6:25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ። መካነ ሥላሴ ከጥንት ጀምሮ ሲወረድ በመጣው ባህልና ልማድ መሰረት ነገስታቱ፣ ጳጳሳቱ፣ መሳፍንቱ፣ መኳንንቱ እና እንዲሁም አቅማቸው የፈቀደላቸው ምእመናን ሁሉ ቤተ ክርስቲያን ማሰራት፣ የፈረሰውን ማስጠገንና ታቦት ማስተከል ወግና ስርዓት ነበር። ምእመናን ሆነ ነገስታት ይህን በጎ ስራ የሚሰሩት ዝና ለማትረፍ አልነበረም። በመጽሐፍ ቅዱስ ወደ ተራራ አውጡ፣ እንጨትም አምጡ፣ ቤቱንም ስሩ፣ እኔም በሱ ደስ ይለኛል፣ ትንቢተ ሐጌ ምዕራፍ 1:8 የሚለውን መለኮታዊ ትእዛዝ ለመፈጸም ጭምር መሆኑን አያጠራጥርም። ታላቁ ንጉሠ ነገሥት ዳግማዊ አጼ ምኒልክ የአባቶቻቸውን አሰረ ፍኖት ተከትለው ልክ እንደ አጼ ዘርዓ ያዕቆብ፣ እንደ አጼ አዳም ሰገድ እያሱ፣ እሳቸውም የቅድስት ሥላሴን ታቦት ለማስተከል አሰቡ። ይህን እያሰቡ እያለ አንድ በገዳም የሚኖር ባህታዊ መጥቶ ከቤተ መንግስቱ በስተቀኝ ባለው ተረተር ላይ ሶስት ነጫጭ እርግቦች መጥተው ሲያርፉ በራእይ አይቻለሁና መካነ ሥላሴ የሚል ጽሑፍ ያለበት የሥላሴን ጽላት አስፈልገው በዚያ ቦታ ላይ ቤተ ክርስቲያን በሥላሴ ስም ያሰሩ አሏቸው። ንጉሱ በወቅቱ አዲስ አበባን መስርተው ከተማዋ ላይ ቤተ መንግስታቸውን ገንብተውም ነበርና በስተቀኝ ባለው ተረተር የተባለው አሁን ላይ ያለው 4 ኪሎ በዓለ ወልድ ቤተ ክርስቲያን ያለበት ቦታ ነው። ንጉሱም መካነ ሥላሴ የሚለውን ታቦት መፈለግ ጀመሩ። በሸዋ ጠቅላይ ግዛት በመናገስ አውራጃ
በአዲስ ዓለም ወረዳ ፍወታ ስላሴ በተባለው ቦታ ላይ መካነ ስላሴ የሚለው ታቦት ተገኘ። ደራሲ መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በተሰኘው መጽሐፋቸው አባታቸው አለቃ ለማ ኃይሉ የተናገሩትን ታሪክ በመጥቀስ እንዲህ አብራራሉ። ቤተ ክርስቲያኑ ሲተከል ነበርን መካነ ስላሴ ጽላት ከውግዳን የመጣው ቀድሞ ከግራኝ ወረራ አስቀድሞ ወሎ የነበረ ነው። ኋላ ግራኝ ሲነሳ ካህናቱ ይዘው ሸሽተው ወግዳ ውስጥ አገቡት። ደባል ሆኖ ሲኖር ወይዘሮ አያለች ራስ ጉበና ሚስት ታቦት እማይም ቢሆን ቤተ ክርስቲያን በሰራሁ ብለው ከውግዳ አስመጥተው አዲስ ዓለም ላይ በሚገኘው ፋየታ ተተክሎ ነበር። ኋላ ላይ አጼ ሚኒሊክ አለቃ ወልደ ያሬድን ታቦቱ እንዲያመጡ አዘዙ። አለቃ ወልደ ያሬድ አለቃ ተጠምቆን አዘዙ። አለቃ ተጠምቆ በበኩላቸው ለማን አዘዙ። ለማ ሂድና አምጣልኝ አሏቸው። ለማ ተነስተው ወረዱና ታቦቱን አመጡ። አጼ ሚኒሊክም ተቀበሏቸው ብለው ያብራራሉ። ታቦቱን ከፎጌታ ተገኝቶ እንደመጣ በዘመኑ የነበሩት ጳጳስ አቡነ ማቴዎስ ነበሩ። እሳቸውም ሰላ ድንጋይ ስለነበሩ ታቦቱን ይዘው ለማስባረክ ካህናት ወደ እርሳቸው ሄዱ። በዚህ ጊዜ የሄዱት ካህናትም አለቃ ወልደ ያሬድ፣ መምህር ያመሃ፣ ከመዘምራኑ አጋፋሪ ረታ የተባሉት ከቤተ መንግስት በታዘዙት ወታደሮች ታጅበው እስከ ሰላ ድንጋይ ሄዱ። ታቦቱን አስባርከው መጡ። እንደተመለሱም ታህሳስ 22 ቀን 1883 ዓ.ም የኖላዊ በዓል ስለነበር ከንጉሱ ቤተ መንግስት ሰሜን ምስራቅ ላይ የአዛዥ ዛማኒል ቤት ነበርና በዛ መሐሌት ተቆሞ አድሮ ቤቱ ከተባረከ በኋላ ታቦቱ በዚያው እንዲቆይ ተደረገ። ንጉሰ ነገስቱ አጼ ሚኒሊክ የመጀመሪያውን የመካነ ስላሴ ቤተ ክርስቲያን ህንፃ ስራ ያስጀመሩት በዚሁ ዓመተ ምሕረት በሚያዝያ ወር ነበር። ስለ ቤተ ክርስቲያኑ ህንፃ አሰራር የአጼ ሚኒሊክ ጸሐፊ ትእዛዝ ገብረ ስላሴ ታሪከ ዘመን ዘዳግማዊ ሚኒሊክ ንጉሰ ነገስት ዘኢትዮጵያ በተሰኘው መጽሐፋቸው እንዲህ ሲሉ ገልጸውታል። የቤተ ክርስቲያኑ ስራ ንጉሰ ነገስቱ ሚኒሊክ በነገሱ በ25 ዓመት ከ7 ወር ከ20 ቀን በዘመነ ሉቃስ በ1883 በሚያዝያ ወር ተጀመረ። የአዲስ አበባ ስላሴ ቤተ ክርስቲያን ግንቡ ተጨርሶ የቀረው ስራ ገና ነበርና ንጉሰ ነገስቱ ሰኞ ዕለት ከእንጦጦ ተነስተው የቤተ ክርስቲያኑን ሳንቃ ጠርብ ለማሰራት አዲስ አበባ ገብተው የስላሴን ቤተ ክርስቲያን ስራ ያዙ። ስራውን እስከ ሐምሌ መባቻ ጨርሰው ስርዓተ ንግስ አድርገው ለሐምሌ ስላሴ ታቦቱን አስገቡ። የደብሩንም ስም መካነ ስላሴ ብለው ጠሩት። በሚሰራበት ጊዜ የቤተ ክርስቲያኑ ህንፃ፣ ቅድስቱ ግንብ፣ ቅኔ ማህሌቱና መቅደሱ በሳንቅ የተሰራ መሆኑን የተመለከቱ እንግዳ ወርቅ ኃይሉ የተባሉ የጎንደር ሊቅ እንዴ መቅደሱ ግንብ የለውም ምሳ ብለው በመገረም አለቃ ለማን ይጠይቃሉ። አለቃ ለማም ሲመልሱ ቅኔ ማህሌቱም እኮ ዙሪያውን እንዲህ ነው ይላሉ። ዛዲያ ጣሪውን የተሸከመው ምንድን ነው ይላሉ እንግዳ ወርቅ ኃይሉ መልሰው። ቅድስቱ ብቻ ግንብ ነው ሲሉ አለቃ ለማ ይመልሳሉ። ሊቁ ፈገግ ብለው በቅድስ ስላሴ ማለት ይህ ነዋ በማለታቸው ይህ አባባል ሲጠቀስና ሲተረቅ ቆይቷል። ኋላ ላይ ንጉሰ ነገስቱ ይህንኑ ቤተ ክርስቲያን አስፈርሰው አሁን ያለውን ሁለተኛውን የመካነ ስላሴ ወይም በዓለ ወልድ ቤተ ክርስቲያን አሰርተው ሲጨርሱ ያ ሊቅ ኖሮ ምነው ዛሬ መጥቶ ባየ አሉ ይባላል። የመካነ ስላሴ ታቦት ንጉሰ ነገስቱ ቀድመው ባሰሩት ቤተ ክርስቲያን ለ12 ዓመት ያህል ከቆየ በኋላ አሁን ለአርባቱ እንስሳ የተሰጠውን ትልቅ ቤተ ክርስቲያን አሰርተው ታቦቱ መስከረም 7 ቀን 1895 ዓ.ም ገባ። መስከረም 10 ቀን የሚከበረው የተቀጸል ጽጌ በዓል በዚሁ ደብር አጼ ሚኒሊክ መሳፍንቱና መኳንንቱ እንዲሁም የሃይማኖት አባቶችና አያሌ ምዕመናን በተገኙበት ከፍ ባለ ስነስርዓት ተከብሮ ውሏል። በዚሁ በዓል መሪ የነበሩት የእንጦጦ ደብረ ኃይል ራጉኤል ካህናት ስለነበሩ መሪው አለቃ ዳኜ፣ ተመሪው መምሬ ዘርፉ ነበሩ። እስመ ለዓለሙን የቃኙት ደብተራ መንግስቱ ደስታ የተባሉ ሊቅ ነበሩ። የተቀጸል ጽጌ በዓል ንጉሰ ነገስት ኃይለ ስላሴ አዲስ ቤተ ክርስቲያን እስኪያሰሩ ድረስ በዚህ በመካነ ስላሴ ቤተ ክርስቲያን ሲከበር ቆይቷል። ኋላ ላይ አጼ ኃይለ ስላሴ በ1936 ከነበረው ቤተ ክርስቲያን ከፍ ብለው
አዲስ ቤተ ክርስቲያን ሳሰሩ በዓሉን ወደዛ አዛውሮ እንዲከበር አድርጓል። አሁን ድረስ በዚሁ ይከበራል። አዲስ አበባ ውስጥ ከተሰሩት ቤተ ክርስቲያኖች በስድስተኛ ደረጃ የሚቀመጠው አጼ ምኒልክ ያሰሩት መካነ ስላሴ ወይም በአሁን አጠራር ቅዱስ በዓለ ወልድ ቤተ ክርስቲያን ነው። ግርማዊ ቀዳማዊ ኃይለ ስላሴ እንደ ቀደሙ አባቶቻችን እርሳቸውም በርካታ ቤተ ክርስቲያናትን አስተክለዋል። የዚህን መካነ ስላሴ ቤተ ክርስቲያን ሰፋ ባለና ሰፊ አገልግሎት ሲሰጥ በሚችል መልኩ ለማሰራት አሰቡ እና ከቤተ ክርስቲያኑ ከፍ ብለው ተስፋ ገብረ ስላሴ ይኖሩበት የነበረው ቦታ ለእርሳቸው ምትክ በመስጠት ታህሳስ 15 1924 ዓ.ም የግብፁ ፓትርያርክ አቡነ ዮሐንስና ሌሎችን ጳጳሳት በተገኙበት የመሰረት ድንጋይ አኖሩ። የህንፃ ቤተ ክርስቲያኑ ስራው በንጉሱ ጥብቅ ቁጥጥር ሲሰራ ቆይቶ ፋሽስት ኢጣሊያ ሀገራችንን በመውረሩ የብረት ገጠማና ጥቂት የጌጣጌጥ ስራዎች ሲቀሩ ስራው ተቋረጠ። በ1933 ዓ.ም ግርማዊ ቀዳማዊ ኃይለ ስላሴ በድል አድራጊነት ወደ አዲስ አበባ ሲመለሱ ስራው እንደገና ተጀምሮ በቅልጥፍና ተሰርቶ የመካነ ስላሴ ጽላት ወደ አዲሱ ህንፃ ቤተ ክርስቲያን ጥር 7 ቀን 1936 ዓ.ም ተዛውሮ ቅዳሴ ቤቱ ተከበረ። ስያሜውን ከመካነ ስላሴ ወደ መንበረ ጸባዖት ቅድስት ስላሴ ካቴድራል ቤተ ክርስቲያን ተቀየረ። አስተዳዳሪውም ሊቀ ስልጣናት ተባለ። የመጀመሪያው አስተዳዳሪም ሊቀ ስልጣናት አባ መልእክቱ፣ በኋላም ብፁዕ ወቅዱስ አቡነ ቴዎፍሎስ ነበሩ። በዚሁ ዓመተ ምሕረትም በአካባቢው የሚገኙ ወጣቶች ተሰብስበው በሰንበት ቀን መማርና መዝሙር ጥናት ማጥናት፣ ቅዳሴ ተሰጥኦ መማር ጀመሩ። ኋላ ላይ ህዝበ ምዕመኑ እየሰፋና ቤተ ክርስቲያኑ እየጠበበ ሲመጣ በ1939 ዓ.ም እንደገና የማስፋፊያ ስራ ተደረገለት። ይህ በድጋሚ ስለጠበበ ለሶስተኛ ጊዜ በ1957 ዓ.ም የማስፋፊያ ስራው ተጀምሮ በ1960 ዓ.ም ጥር 7 ቀን አሁን ባለው ይዘት እና ቅርጽ ተሰርቶ አለቀ። እናስተዋውቃችሁ፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧትን የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ፣ ዘወትር ማክሰኞ ከ6:05 እስከ 6:25 እንዲሁም በድጋሚ ረቡዕ ከ6:05 እስከ 6:25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ። ሳምንታዊውን የእናስተዋውቃችሁ ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን በመከታተል ላይ ከምትገኙት ከድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጠቃሚ ምክርና ትምህርት እያገኛችሁም እንደሆነ ተስፋ እናደርጋለን። ቀደም ብለን የሰማነው የዝግጅት ማስታወቂያ አለ። ይህንኑ ማስታወቂያ ከሰማን በኋላ በማኅበረ ቅዱሳን ዘማሪያን የተዘመረውንና ጊዮርጊስ በዚያች ቀን በፈተና ሰዓት ስለ ሃይማኖቱ የታየው ምን ነበር እያሉ የዘመሩትን ዝማሬ ነው የምናስደምጣችሁ። ከሰማዕቱ ከቅዱስ ጊዮርጊስ በረከተ ረድኤት ፈጣሪያችን ያሳትፈን። ሰማዕታት የዝችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ። Thank you.
Thank you.
ዝማሬውን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን፣ ከሰማዕቱ ከቅዱስ ጊዮርጊስ በረከት ረድኤት ያሳትፈን፣ ለማኅበሩ ዘማሪያንም ዝማሬ መላእክት ያሰማልን። የኢትዮጵያ ገበዝ የተባለውና ሀገራችን ኢትዮጵያ በልዩ ልዩ ዘመናት የገጠሟትን ልዩ ልዩ መከራዎችና ችግሮች ከፊት ሆኖ በማስወገድ ሀገሪቱን በመጠበቅ ረገድ ትልቅ ባለውለታዋ የሆነው ሰማዕቱ ቅዱስ ጊዮርጊስ ከበረከቱ ፈጣሪያችን ያሳትፈን እንላለን። የዛሬ 176 ዓመታት ገደማ ሀገራችን ኢትዮጵያን ለመውረር የመጡ የውጭ ተስፋፊ ኃይሎች ባካሄዱት የጦርነት ዘመቻ ውስጥ የቅዱስ ጊዮርጊስን ታቦት ይዘው አባቶቻችን ባደረጉት ተጋድሎ ውስጥ ይኸው ሰማዕት ቅዱስ ጊዮርጊስ ከፊት ሆኖ ሲራዳቸው እንደነበረ ልዩ ልዩ የታሪክ ድርሳናት ይናገራሉ። የሰማዕቱ የቅዱስ ጊዮርጊስ በረከት ረድኤት አይለን፣ ሀገራችን ኢትዮጵያን ከልዩ ልዩ ፈተናዎች ይጠብቅልን፣ ለእኛም ለሕዝቦቿ ፍቅር አንድነትን ያድለን እንላለን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ለተረቡ የካቲት 23 ቀን 2014 ዓ.ም ያዘጋጀናቸው የሬዲዮ ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የሊቀ ሰማዕታት የቅዱስ ጊዮርጊስ ረድኤቱ ከሁላችን ጋር ጸንቶ ይኑር። አምላካችን መዋለ ጾሙን የበረከት የንስሐ የረድኤት ያድርግልን። አሜን። ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በነሐድ መሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን። ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ። ድምፀ ተዋሕዶ ሬዲዮ ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።